ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። ወንጌሉ ያመናችሁ በመስቀሉ ያመና እንኳን ለብርሃን መስቀሉ አደረሳችሁ እንኳን ለብርሃን መስቀሉ እንኳን ለብርሃን መስቀሉ አደረሳችሁ አደረሳችሁ። መኑ ውእቱ ዘይከለአኒ ከመ እጠመቅ እጠመቅ ዘንድ የሚከለክለኝ ማን ነው? የሐዋርያ ሥራ ምዕራፍ 8 ቁጥር 39 ላይ ያለ ኃይለ ቃል ነው። በዚህ ርዕስ እንነጋገራለን። የዚህ ትምህርት መሠረታዊ ዓላማው እኔ አንድ ኢትዮጵያዊ ነኝ የሚለውን የዚህን ጉባኤ ዓላማ ከቅዱሳት መጻሕፍት ምስጢር ጋር በማቆራኘት በዛ በማዛመድ ኢትዮጵያውያን ለአገልግሎት የጸኑ ኢትዮጵያውያን እንኳን ለሀገራቸው ይቅርና ለመላው ዓለም የወንጌልን ብርሃን የፈነጠቁ ኢትዮጵያ የቅድስና ሀገር የሃይማኖት ሀገር መሆኗን ለመላው ዓለም ለማሳወቅ በዚህ አገልግሎት ላይ እንድንገነዘብ ለማድረግ የሚተላለፍ ትምህርት ነው። ኢትዮጵያ ክርስትናን ከመቀበሏ በፊት በሕገ ልቡና ዘመን እግዚአብሔርን የምታመልክ ሀገር ናት። ከሕገ ኦሪት በፊት ኦሪት ወደ ኢትዮጵያ ከመምጣቱ በፊት ወይም የአይሁዳውያን እምነት ወደ ኢትዮጵያ ከመግባቱ በፊት ኢትዮጵያ በሕገ ልቡና እግዚአብሔርን ታከብረው ነበረ፣ ታመልከው ነበረ። ይህንን በምን እናውቃለን? ይህንን በምን እንረዳለን ብላችሁ ብትሉ በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ ከቁጥር 2 ጀምሮ ኢትዮጵያዊት ንግሥት ሳባ ንግሥት አዜብ የሰለሞንን ጥበብ ሰምታ ጥበቡን ለማወቅ እውቀቱን ለመረዳት የጥበቡን ምጥቀት ለመረዳት ለማወቅ ከእግዚአብሔርም በረከት ለማግኘት ወደ ኢየሩሳሌም በሄደች ጊዜ የተናገረችው አንድ ነገር አለ። አንተን በኢየሩሳሌም መንበር ላይ ያስቀመጠ የአባቶቻችን አምላክ እግዚአብሔር ይክበር ነው ያለችው። ማን ይክበር? ማን ይክበር? እግዚአብሔር ይመክበር። የአባቶቻችን አምላክ የቅዱሳኑ አምላክ እግዚአብሔር ይክበር ብላን የተናገረችው ቃል በቃል መጽሐፉ ላይ ተቀምጧል። ያነገሰህ እግዚአብሔር ይክበር፣ ያከበረህ እግዚአብሔር ይክበር። ሰለሞን እኮ አላስተማራትም። ሰለሞን ስለ ሐልወተ እግዚአብሔር አልነገራትም። ሰለሞን ስለ ሕገ ኦሪቱ አልገለጸላትም። ግን በሕገ ልቡና ዘመን በአምልኮተ እግዚአብሔር ጸንታ ያለች አገር ከመሆኗ የተነሳ አንዳንድ ታሪክ ጸሐፊዎች ታሪክ አወቅን መጠቅን እያሉ የሚያበለሻሹ ወገኖች አሉ። ኢትዮጵያ በሕገ ልቡና ዘመን ኦሪትን ከመቀበሏ በፊት ጣዖት ታመልክ ነበረ፣ ለዘንዶ ትሰግድ እንደነበረ የሚሉ ነገሮች አሉ። በየቦታው በእርግጥ በይፋ መንግስታዊ በሆነ በይፋ መልኩ ባይሆን በየመልኩ በተወሰነ ቦታ ሊኖር ይችላል። ግን በመንግስታዊ ደረጃ ግን ኢትዮጵያ አገረ እግዚአብሔር ናት። ኢትዮጵያ በሕገ ልቡናዋ እግዚአብሔርን የምታመልክ ሀገር ናት። ኢትዮጵያ ለእግዚአብሔር የምትገዛ ሀገር ናት። እስቲ ከሰለሞን በፊት ዳዊት እኮ ተናግሮላታል፣ መስክሮላታል። ኢትዮጵያ ታበጽ ደዌ ሀበ እግዚአብሔር። ያን ጊዜ ኦሪት ወደ ኢትዮጵያ አልገባ። ቅዱስ ዳዊት በመንበረ ንግስናው እያለ ኢየሩሳሌምን በሚገዛበት ሰዓት ስለ ኢትዮጵያ ሲመሰክር ኢትዮጵያ ታበጽ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው ያለው። ወደ ማን ትዘረጋለች? ይሄ ማለት ምን ማለት ነው? ይሄ ማለት ኢትዮጵያ ከብሉይ ኪዳን ሕግ በፊት በአምልኮተ እግዚአብሔር ጸንታ ያለች ሀገር መሆኗን ለማመላከት ነው።
ከእግዚአብሔር ጋር ተሳስራ የምትኖር ሀገር፣ ለእግዚአብሔር የተገዛች የተንበረከከች ሀገር፣ እግዚአብሔር የሚወዳት የሚያከብራት የመረጣት የባረካት ሀገር ኢትዮጵያ። ክብር ለእግዚአብሔር ይሁን። እልል ብላችሁ አመስግኑ ኢትዮጵያውያን። የመረጣት የወደዳት ሀገር ኢትዮጵያ። ከዚህም በኋላ ምንድን ያለው? በልደተ ክርስቶስ ጊዜና ወቅት ክርስቶስ በቤተልሔም ዋሻ በሚወለድበት ሰዓት ጥንት የነቢያት ትንቢት ሲነገር የነበረው ጊዜና ወቅት እንደሚፈጸም አውቃ ለክርስቶስ በቤተልሔም እንደምትሰግድ አስቀድሞ ነገሥተ ተርሴስ ወደ ሰያት አመሃ ያበውኡ ነገሥተ ሳባ ወአረብ ጋዳ ያመጹ ብሎ ዳዊት ተናግሮላታል። የተርሴስ ነገሥታት እጅ መንሻ ይዘው ያቀርባሉ። የሳባ ነገሥታት ይሰግዱልሃል፣ እጅ መንሻ ይቀርቡልሃል፣ ባንተ ፊት ይሰግዳሉ፣ ይማልላሉ ብሎ የሳባ ንግሥት ተብላ የተባለ ንግሥት ተብላ የተባለች ኢትዮጵያዊቷ ንግሥት ኢትዮጵያውያን ንጉሥ ባዜን ወርቅ እንደገበረ አስቀድሞ ትንቢት ተነግሯል። ስለዚህ ኢትዮጵያ ከሕገ ልቡና ማለት ከሕገ ኦሪት በፊት በሕገ ልቡና አምልኮተ እግዚአብሔርን የምታመልክ ሀገር ናት። ካህኑ መልከ ጼዴቅ ኢትዮጵያዊ ነው። አረገ ትውልድ ያልተቆጠረለት ካህን መልከ ጼዴቅ ኢትዮጵያዊ ነው። ሀረገ ትውልዱ ከኩሽ ዘር የወጣ ሀረግ እንደሆነ የቤተ ክርስቲያናችን ሊቃውንት ይናገራሉ። የሙሴ ሚስት ኢትዮጵያዊት ናት። እንግዲህ እነዚህን ታሪኮች ስንመለከት ክርስትና ማለት ኦሪት ከመግባቱ በፊት ኢትዮጵያ ክርስትናን ተቀብላ እንደነበረች ያመላክተናል። ከዛ በኋላ ከክርስቶስ ልደት በፊት በ9ኛው መቶ ክፍለ ዘመን ላይ የነበረውን ንጉሥ ሰለሞንን ጥበቡን አይሳይ ሰምታ የመጣች ንግሥተ ሳባ ልጇን ከወለደች በኋላ በቀዳማዊ ምኒልክ አማካኝነት ኦሪት ብሉያት ወደ ኢትዮጵያ መጥተዋል። ብሉይ ኪዳን ሕገ ኦሪት ወደ ኢትዮጵያ ገብቷል። ታቦተ ጽዮን ወደ ኢትዮጵያ መጥታለች። ታቦተ ጽዮን ሌዋውያን ካህናቱ ይዘው ታቦተ ሚካኤልን ታቦተ ጽዮንን ይዘው አክብረው ወደ ኢትዮጵያ መጥተዋል። ሕገ ኦሪት በኢትዮጵያ ለ3000 ዓመታት ይላሉ ሊቃውንቱ። ለአንድ ሺህ ዓመት ያህል በኢትዮጵያ ውስጥ ሕገ ኦሪት ስርዓት ተሰርቶለት በኦሪት አምልኮ ኢትዮጵያ ስትመራ ቆይታለች። የብሉይ ኪዳን መጻሕፍት የብሉይ ኪዳን አገልግሎት በኢትዮጵያ ውስጥ ተጀምሯል። በኢትዮጵያ ውስጥ ተከናውኗል። ክርስቶስ ከተወለደ ከ34ኛው ዓመተ ምሕረት ላይ ጰራቅሊጦስ መንፈስ ቅዱስ ለሐዋርያት በወረደላቸው ዕለት በዓለ ሃምሳን ለማክበር ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ተጓዘ ይላል። አንድ ኢትዮጵያዊ ከኔ ጋር ናችሁ? እግዚአብሔር የጠራው አንድ ኢትዮጵያዊ፣ እግዚአብሔር የመረጠው አንድ ኢትዮጵያዊ፣ እግዚአብሔር ለኢትዮጵያ ብርሃን ያደረገው አንድ ኢትዮጵያዊ ለኢትዮጵያ ሕዝብ ወንጌልን ይሰብክ ዘንድ ለኢትዮጵያ ሕዝብ ብርሃንን ያበራላቸው ዘንድ በኢትዮጵያ ውስጥ ሰማዕትነት ሳይፈጸም የቅዱሳን የሰማዕታት ደም ሳይፈስ የክርስትናውን እምነት እንዲቀበሉ ለማድረግ አንድ ኢትዮጵያዊውን እግዚአብሔር አስነሳ። አክዓብና ኤልዛቤልን የገሰጸ አክዓብ ሊያስገድለው ሞክሮ ያልተሳካለት እግዚአብሔር ያስነሳው በመከራው ዘመን እግዚአብሔር ለሕዝቡ እንዲናገር ያደረገ አክዓብን በረሃብ የቀጣ በኋላ ለእስራኤል መናን ያወረደ ዝናብ በበረከትን ያወረደ ኤልያስ ተነሳ። ኤልያስ ሲነሳ እግዚአብሔር ታረቀ። ማን ታረቀን? በዚህም ዘመን በ1978 ዓመተ ምሕረት
ከዛሬ 35 ዓመት በፊት እግዚአብሔር ምድሪቷን ሊጎበኝ አንድ ሰው አስነሳ። የወንጌል አገልግሎት ምድሪቷ በወንጌል አገልግሎት የተጠለቀለቀች እንድትሆን አንድ ሰው አስነሳ እግዚአብሔር። ያ ዘመን እኮ እንኳን በይፋ ቀርቶ እንደው ስለ እግዚአብሔር በአደባባይ መናገር ስለ እግዚአብሔር መሰከር መመስከር ቀርቶ በውስጥ ለውስጥ እንኳን ለመናገር የሚከብድበት ዘመን ነበረ። ሕዝብን አንድ ለማድረግ አንድን ሰው አስነሳ። የወንጌል ብርሃን በኢትዮጵያ እንዲፈነጥቅ ተደረገ። የመጀመሪያው ጉባኤ በቀጨኔ መድኃኔ ዓለም የምህላ ጉባኤ ተጀመረ አይደል እንዴ? ከዛ በፊት ነበረ በየቤተ ክርስቲያኑ? እኔ አገልጋይ ነበርኩ። የለም፣ የአስራ አንድ ሰዓት የማታ ምህላ የለም፣ ወንጌል መናገር የለም። ቀድሰን ብቻ በቃ በዕለተ እሑድ ታምረ ማርያም አንብበን ያው በስንት ጭንቅ ደግሞ ተጨንቀን ከዛ ትንሽ ወንጌሏን ተናግረን እቶ በሰላም ብለን ነበረ የምናሰናብተው። እግዚአብሔር ያስነሳው የወንጌል ማዕበል ምድሪቷን የሚያጥለቀልቅ ሆነ። ክብር ለእግዚአብሔር ይሁን። እልል ብላችሁ አመስግኑ። እግዚአብሔር ያስነሳው አንድ ኢትዮጵያዊ እንግዲህ ማን ብዬ አልላቸውም። እግዚአብሔር ያስነሳው አንድ ኢትዮጵያዊ በመላይቱ ምድር ላይ የወንጌል አገልግሎት እንዲስፋፋ አደረገ። የወንጌል አገልግሎት መስፋፋት የጀመረው ምህላ ትምህርት መቼ የተጀመረው? በ1978 ዓመተ ምህረት በዚህ በቀጨኔ መድኃኔ ዓለምና በቦሌ። ክብር ምስጋና ለእግዚአብሔር ይሁን። ይሄ ሁሉ መሰረት የሆነው መቼ ነው ብለን ስንል ከዚህ በ1978 ዓመተ ምህረት የተቀጣጠለው የወንጌል እሳት መላይቷን ምድር አዳረሰ። ክብር ምስጋና ለእግዚአብሔር ይሁን። አሁንም ወደ ወንጌሉ ልምጣ። አንድ ኢትዮጵያዊ፣ አንድ ጃንደረባ። ጃንደረባ ማለት ምን ማለት ነው ብላችሁ ብትል አካል የሌለው ማለት ነው። በቃ ንጹሕ ሆኖ እንዲያገለግል የተመረጠ ጃንደረባ ወይ ንግስቲቱ ጃንደረባ ማለት ነው። አንድ ጃንደረባ በኢየሩሳሌም ምድር ላይ ተገኘ። አንድ ጃንደረባ ኢትዮጵያውያንን ወከለ። አንድ ጃንደረባ ክርስትናን ተቀብሎ ክርስትናን ሊያስፋፋ ተመረጠ። አንድ ጃንደረባ ከቅዱሳን ከሐዋርያት በረከትን ተቀበለ። በዓለ ጰራቅሊጦስን አክብሮ በሰረገላው ላይ ሆኖ ወደ ኢትዮጵያ በሚመለስበት ሰዓት ወደ ጋዛ በሚደርስበት ጊዜ እድል ገጥሞኝ ያንን ቦታ አይቼዋለሁ። ኢትዮጵያዊ ጃንደረባ የተጠመቀበትን ቦታ መንፈስ ቅዱስ ከሰባቱ ዲያቆናት አንዱን ሐዋርያው ፊልጶስን ሂድ፣ ከዚህ ኢትዮጵያዊ ጃንደረባ ጋር ተነጋገር፣ ተገናኝ፣ ወንጌልን ስበክለት አለው። ኢትዮጵያዊው ጃንደረባ ለኢትዮጵያውያን መልእክተኛ አድርጌ መርጬዋለሁና ሂድ፣ አጥምቀው፣ ሂድ፣ ንገረው ወንጌልን እንዲሰብክ አለ። በብሕትውና ዓለም ያሉትንም አባታችንን ያን ጊዜ ያው ብሕት በዋሻ ውስጥ ነበሩ። ከዋሻው እንዲወጡ ማን አዘዘ? ማን አዘዘ? ውጣ፣ ለዚህ ሕዝብ ተናገር፣ ውጣ፣ ይህ ሕዝብ በእኔ ወደ እኔ እንዲመለስ አድርግ የሚል ትእዛዝ ከማን ተላለፈ? ከእግዚአብሔር። ለዚህ ሕዝብ ብርሃን እንዲሆን ክብር ምስጋና ለመድኃኔ ዓለም ይሁን። እግዚአብሔር ጸጋ በረከቱን ያድላችሁም። ለኢትዮጵያዊውም ይሄንን ያዘዘው፣ ለፊልጶስም ይሄንን ንገረው፣ ይውጣ፣ ወንጌል ያስተምር። ኢትዮጵያውያን በሃይማኖት የሚጸኑ ሀገር ናት። ኢትዮጵያውያን ርስቶቼ ናቸው። ኢትዮጵያውያን የእኔ በረከቶቼ ናቸው፣ የእኔ ድርሻዎቼ ናቸው። ስለዚህ ለኢትዮጵያውያን ወንጌልን ይስበክ፣ ይስበክ፣ አንድ ሰው ይስበክ፣ የወንጌልን አገልግሎት ይጀምር ብሎ እግዚአብሔር ፊልጶስን ጃንደረባውን እንዲያጠምቀው ላከው። ጃንደረባው የኢሳይያስን መጽሐፍ ያነባል። የኢሳይያስን መጽሐፍ እያነበበ ነው ያለው። ምዕራፍ 53ን እንደሚታረድ በግ ተነዳ፣
በሸላቶች ፊት ዝም እንዲል ዝም አለ እያለ ያነባል። ግን አይገባውም ምስጢሩ፣ ትርጓሜው አይገባውም። ኢሳይያስ ስለማን ነው የተናገረው እያለ ያብሰለስላል። ይህንን እያነበበ እየተጓዘ ባለበት ሰዓት ፊልጶስ ተገናኘው። ሰረገላውን አስቆመ። ፊልጶስ እያነበበ ስለሰማው የምታነበውን መጽሐፍ ታውቀዋለህን አለው። የምታነበውን መጽሐፍ ታውቀዋለህን? የምታነበውን መጽሐፍ ትረዳዋለህን አለው። የሚያስተምረኝ የሚመክረኝ መምህር የለ፣ በምን አውቃለሁ በምን እረዳለሁ አለ። እግዚአብሔር ሁለቱ እንዲግባቡ አደረገ። ማን እንዲግባቡ አደረገ? የኢትዮጵያዊው ጃንደረባ ቋንቋ ግዕዝ ነው አይደለ? መምህር ግዕዝ ነው። ያን ጊዜ በሳባውያን ዘንድ የሚነገረው ግዕዝ ነው። የፊልጶስ ቋንቋ ዕብራይስጥ ነው። እንዴት ሊግባቡ ቻሉ እንዳትሉኝ፣ እግዚአብሔር ለሐዋርያት 72 ቋንቋ ሲገልጽ ከተገለጸላቸው ቋንቋ አንዱ ግዕዝ ነው። ክብር ለእግዚአብሔር ይሆን። እልል ብላችሁ አመስግኑ። አንዱ ግዕዝ ነው። ሁለቱ ተግባብተዋል። መንፈስ ቅዱስ ቋንቋን ገልጾላቸዋል፣ አስተምሮታል። ፊልጶስ የግዕዝ ቋንቋን እንዲያውቅ አድርጎታል። ጃንደረባው በግዕዝ ቋንቋ ፊልጶስን አናገረው። ፊልጶስም በግዕዝ ቋንቋ መሰከረለት፣ መለሰለት። ጃንደረባው ጠየቀው፣ ምን አለው? ስለማን ነው ነብዩ የሚናገረው? እንደሚታረድ በግ የተነዳው ማን ነው? በሸላቶቹ ፊት ዝም እንደሚልስ ዝም ያለ ሰው ማን ነው አለው። አሁን መንፈስ ቅዱስ ልቡናውን ከፈተለት። ቅዱስ ፊልጶስ ጃንደረባውን ነቢዩ ኢሳይያስ እንደሚታረድ በግ ተነዳ፣ በሸላቶቹ ፊት በግ ዝም እንደሚል ዝም አለ ብሎ የመሰከረለት የተናገረለት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነቢያት ትንቢት የተናገሩለት ይወርዳል ይወለዳል ብለው የመሰከሩለት በመስቀል ላይ የተሰቀለ የዲያብሎስን ቀንበር የሰበረ ከሞት ወደ ሕይወት ያሸጋገረን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ እንደሆነ ተረከለት። ክብር ምስጋና ለመድኃኔ ዓለም ይሁን። እንደሚታረድ በግ የተነዳው በሸላቶቹ ፊት ዝም ያለው ራሱን አሳልፎ የሰጠው በቁስሉ የእኛን ቁስል ያዳነን ወበቁስለዚያሁ አይወነ ቁስለዚያን አይደል? በእርሱ ቁስል በመገረፉ ቁስል እርሱ ቁስላችንን አዳነልን ብሎ ነቢዩ የመሰከረለት የቆሰለው የሰው አክሊል የተቀዳጀው መከራ የተቀበለው የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ እንደሆነ ገለጸለት። ክብር ምስጋና ለመድኃኔ ዓለም ይሆን። ይሄ ወንጌል ከዚህ ቀደም ምናልባት ብዙዎቻችን እንደው በታሪክ ደረጃ ላይ ስንመለከት በግዕዝ ተነቦ ቅዳሴ ላይ ከሚነበብ ውጪ ከ1978 ዓመተ ምህረት በፊት ወንጌል ሆኖ አይሰበክም ነበረ። ከ1978 ዓመተ ምህረት በፊት ይሄ የክርስቶስ ወንጌል አይነገርም፣ እምብዛም አይነገርም። በሁለት ቦታ ላይ ብቻ ነበረ የነበረው። የሰንበት ትምህርት ቤት አገልግሎቱ አለ። በሰንበት ትምህርት ቤት አገልግሎት ይሰጣል። ወጣቶች በሰንበት ትምህርት ቤት ይከታተላሉ። መዝሙር ይዘመራል። ያው የዕለት ወንጌል ይሰበካል። በይፋ ግን የጉባኤ አገልግሎት አልነበረም። ይሄ ወንጌል ይገለጽ ዘንድ የወንጌል አገልግሎቱ አድማስ ከአድማስ ከአጥናፍ አጥናፍ ያው እየተስተጋባ በመላው ኢትዮጵያ ያበራ ዘንድ በ1978 ዓመተ ምህረት ኢትዮጵያዊ ተነሳ። ክብር ለእግዚአብሔር ይሁን። ለወንጌል አገልግሎት ክብር የሚሰጥ ክርስቶስ ኢየሱስን የሚገልጽ መስቀሉን የሚያነሳ በድፍረት የሚናገር እግዚአብሔርን እንጂ ሰውን የማይፈራ በዘመኑ ብፁዓን አባቶቻችን እኮ ሊቃነ ጳጳሳቱ ነበሩ። ከፍርሃት የተነሳ ዝም ብለው ነው ያሉት። ያም ዘመን ባለፈ ሰዓት ሁለተኛው ጊዜ ሲተካ የደርግ ዘመን አልፎ
የሽግግር መንግስት ተመስርቶ የኢህአዴግ አገዛዝ ዘመን ሲመጣ አሁንም የወንጌል አገልግሎቱ አልተቋረጠም። ተቋርጧል እንዴ? መከራው ብዙ ነበረ፣ ስቃዩ ብዙ ነበረ። ፖለቲከኞች ቤተ ክርስቲያኒቱ ውስጥ ተሰግስገው የቤተ ክርስቲያኒቱን ካባ ላንቃ ደርበው ለብሰው በቤተ ክርስቲያኒቱ የአገልግሎት መድረክ ላይ ሲሳለቁ እንደነበረ ያሳለፍነው ዘመን ታሪክ ነው። አገልጋዮቹን ሲያሳድዱ የነበረበትን ዘመን ሁላችንም አይተናል። ይሄ ዘመን ግን አለፈ። የበለጠ በዛ ዘመን ውስጥ ቅዱሳን አባቶቻችን ሐዋርያት ሲታሰሩ ሲገረፉ ደስ ይላቸው ነበረ። ከኔ ጋር ናቸው። ሲገረፉ ለምን ወንጌል ሰበካችሁ ተብለው ሲገረፉ ደስ ይላቸው ነበረ። ለምን? የሚገረፉት በክርስቶስ ስም ነውና። በማን ስም? እነሱ እየተገረፉ እነሱ እየተገደሉ፣ ወንጌል ግን መናው መላውን ዓለም ታጥለቀልቅ ነበረ። እኔ አንድ የሐዋርያ ስራ ላይ አስታወሰኝ። ሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስና ሲላስ ወደ ወይኒ ተወረወሩ ይላል። ከዛ መላው እስር ቤት በሙሉ እስረኛ እስከዛ ጊዜ ድረስ ወንጌል የሚባል ነገር ሰምቶ አያውቅም። ዝማሬ የሚባል ነገር አያውቅም። መንፈቀ ሌሊት ነው፣ ጨለማ ነው። እስር ቤት ያው እንግዲህ ከአራት ሰዓት በኋላ መብራት ይጠፋል፣ ጨለማ ነው። ልክ መንፈቀ ሌሊት ሲሆን ግን እነ ቅዱስ ጳውሎስ እነ ቅዱስ ሲላስ ለጸሎት ሲነሱ እስር ቤቱ በብርሃን ተጠለቀለቀ ይላል። እስር ቤቱ ወለል በሩ ወለል ብሎ ተከፈተ፣ የዝማሬ መድረክ ሆነ። እስር ቤቱ የወንጌል አገልግ መገልገያ ቦታ ላይ ሆነ፣ የዝማሬ መድረክ ሆነ። የእስረኞቹ አለቃ ያው ጠባቂው ዞር ብሎ ሲመለከት በሩ ወለል ብሎ ተከፍቷል፣ ድምፅ ይሰማል ከውስጥ። ወደ ውስጥ ሲገባ እስረኞቹ ይዘምራሉ። አሁን እስረኞች አመለጡብኝ፣ ልገደል ነው እንግዲህ ሰው ንጉሱ ከሚገሉኝ እኔ ራሴ ልግደል ብሎ ሰይፍ መዘዘ። ቅዱስ ጳውሎስ ምን አለው? ተው፣ ማንም አላመለጠም፣ ማንም አላመለጠም፣ ሁላችን እዚህ ያለን፣ አንተምና ከእኛ ጋር ዘምር አለው። ሰገደለት። ጌቶች ሆይ እድን ዘንድ ምን ላድርግ አለው። ከእኔ ጋር ናቸው። እድን ዘንድ ምን ላድርግ አለው። አንተም በኢየሱስ ክርስቶስ እመን። እስር ቤቱ የወንጌል ቦታ ላይ ሆኗል። ክብር ምስጋና ለእግዚአብሔር ይሁን። ዛሬም እንደዚሁ ነው። ያ ዘመን አልፎ ነው ይህንን ዘመን ያየ ነው። አንድ ኢትዮጵያዊ፣ አንድ ለኢትዮጵያ ቤተ ክርስቲያን ተቆርቋሪ እግዚአብሔር አስነሳ፣ በዘመኑ ማለት ነው። በዚህ በሐዋርያት ስራ ላይ የሚያየ ነው ይህንን ነው። ጃንደረባው ጳኮስ አመነ። አንድ ኢትዮጵያዊ ክርስትናን ተቀበለ። ከዚህ በኋላ ውሃ ወዳለበት ቦታ በደረሰ ጊዜ ምን አለ? መኑ ዘይከልአኒ ከመጠመቅ እጠመቅ ዘንድ የሚከለክለኝ ነገር ምንድን ነው አለው። ፊልጶስም መልሶ እንዲህ አለው፣ ኢየሱስ ክርስቶስ አምላክ እንደሆነ ታምናለህን አለው። አምናለሁ በልቤ እመሰክር አምናለሁ በልቤ እመሰክራለሁ አለው። ያን ጊዜ ሚከለክል የለም ብሎ አጥምቆ ክርስትና ሰጥቶ ክርስትና ማኅተምን አትሞ ለኢትዮጵያ ሐዋርያ አድርጎ ሾመው ይላል። ክብር ምስጋና ለእግዚአብሔር ይሁን። አንድ ጃንደረባ በፊልጶስ እጅ ተጠምቆ ክርስትናን ተቀብሎ ለኢትዮጵያ ሐዋርያ ሆነ። ወንጌልን በኢትዮጵያ ሰበከ። ምድሪቷ የክርስትና ምድር እንድትሆን አደረገ። በዘመኑ ደግሞ እግዚአብሔር በክፉ ዘመን አንድ አባት አንስቶ ባሕታዊን አንስቶ እግዚአብሔር የወንጌል ብርሃን እንዲፈነጥቅ አደረገልን። ክብር ምስጋና ለእግዚአብሔር ይሆን። አሁን እኔ የምለው ነገር አለ። ትልቅ ጉባኤው ተመስርቷል። ማኅበሩ የወንጌል አገልግሎቱ ተሳትፏል። ፊልጶስ የጠየቀው እንዳልጠመቅ ማን ይከለክለኛል ነው ያለው። አሁን እኛ ተጠምቀናል። ከኔ ጋር ናችሁ? ተጠምቀናል። ግን የዚህ የወንጌል አገልግሎት አባል እንዳንሆን ማን ነው የሚከለክለን? ማን ነው የሚከለክለን? ሊከለክል የሚችል ነገር ሊኖር ይችላል። ድሮ በእርግጥ እኛም እንፈራ ነበረ። እውነት እንናገር፣ እኛም እንፈራ ነበረ።
እቺ እንጀራ ጉዳይ አስቸጋሪ ነው። ግን ምን ነበር የሚባለው? ሰላይ ይላካል። ማን ነው ባይታዊ ገብረ መስቀል ሰገነ ኪዳነ ምሕረት ቤተክርስቲያን ሄዶ እዛ አዳራሽ ሄዶ የሰበከው ማን ነው ይባላል? አቤት የነበረ ፈተና አለፍ ነው የማያልፈው የለም። እዚህ መተን ተሰቅቀን ወንጌል ለማስተማር አው ቃለ እግዚአብሔር ለመናገር ተሰቅቀን ነበረ። በአገልግሎት መድረክ ላይ አብረን ለመቆም ተሰቅቀን ነበረ። ስንቶች ደግሞ የሚገል አየ ነው። ሌላ ምንም ነገር የለም። መድረኩ ወንጌል የሚሰበክበት ነው። ብዙ ጊዜ ተመላልሰን ሰበክን። ሌላ እኛ ቢሮ የሚወራ የነበረው ጉዳይ ሌላ ነው። የሚወራው የሚታማው የነበረው ጉዳይ ሌላ ነው። እኛ ግን የምናየው እዚህ ቦታ ላይ የምናየው ህዝብ ሲጸልይ ነው። ህዝብ ወንጌል ሲማር ነው። ባህታዊ ወንጌል ሲያስተምሩ ሲሰብኩ ነው የምናየው። የተገላቢጦሽ ሆነብንና የመጣው ይምጣ እያስተማርን ያው ከስራ ብንባረር እናስተምራለን ብለናል። ዛሬ ግን ያው አንድ ላይ ሆነን እያገለግልን ማን ነው የሚከለክለን? የሚከለክለን አለ አለ የለም። ስለዚህ ፍጹም እምነት ይኑረንም በቤተ ክርስቲያን ተቆርቋሪ እንዳልሆን የሚከለክለኝ የለም። ከየዚህ ማህበር መንፈሳዊ አገልጋይ እንድሆን የሚከለክለኝ የለም። የዚህ ማህበር ጉባኤ ታዳሚ እንድሆን የሚከለክለኝ የለም አለ። የሰይጣን ቀንበር ተሰብሮ አላ ክብር ምስጋና ለእግዚአብሔር ይሁን። ዛሬ እኮ ስራት የለም። ዛሬ መገረፍ የለም። ወስብሐት ለእግዚአብሔር። ይቆያል።